ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከለ አርስቶቹን በማስቀደም ጀምራለን። አብራችሁ ከወራት በፊት ከፍተኛ መነጋገሪያ ሆኖ የነበሩት ወይዘሮ ኬሪያ ኢብራሂም በዛሬ ፍርድ ቤት ውለው እናቱ ስባት ነጋ ላይ የመሰክራሉ ተብሎ ሲጠበቅ አልመሰክርም ሲሉ ተደምጠዋል። አልመሰክርም ያሉበትም ምክንያትም ተናግረዋል። ከዛ ይልቅ በማል ላይ መመስከር እንደሚፈልጉ መናገራቸው ተሰምቷል። ዝርዝሩን ይዘናል። ግብጽና ሱዳን የጋራ ወታደራዊ ልምምድ ያደረጉ ባሉበት በዚህ ሰዓት ኢትዮጵያ አፍንጫቹን ላሱ ያለች ትመስላለች። ሁለቱ ሀገራት የሚፈሩትን ተግባር እየፈጸመች ስለመሆኑ ነው የተሰማው። ጉዳዩን የተመለከተ ዝርዝር መረጃ ይዘናል። አሁን ባለው ፓርላማ ካሉት የህዝብ ተወካዮች በዘንድሮ ምርጫ ምን ያህሎቹ ይወዳደሩ ይሆን? ላሹን እነግራችኋለን። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኤርትራ የነጻነት ቀን ስለ ትግራይ ጦርነት ምን አሉ? የፕሬዚዳንቱ ንግግር ባጭሩ ወደ እናንተ የምናደርስ ይሆናል። ከ500 በላይ ወጣቶች በኤርትራና በኢትዮጵያ ወታደሮች ተያዙ የሚል መረጃ ወጥቷል። በዚህም ላይ ያገኘነውን መረጃ እናቀርብላችኋለን። ከሰሞኑ ጨረታ ያሸነፈው የቴሌኮም ድርጅት መቼ አገልግሎት መስጠት እንደሚጀምር ስለማሳወቁም የምንላችኋለን። የኢትዮጵያ ልማት ባንክ አቋረጠው ስለተባለው ትልቅ ጉዳይም እንዲሁ በዝርዝር የምንነግራችሁ ሌላኛው ርዕሰ ጉዳያችን ይሆናል። ድሳዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። የኢትዮጵያ የልማት ባንክ ቦታ ተከራይተው ለሚሰሩ አምራቾች የካፒታል ቀውጭ ኪራይ አገልግሎት አቆመ ተባለ። የኢትዮጵያ ልማት ባንክ የመስሪያ ቦታ ተከራይተው ለሚሰሩ አምራቾች በሊዝ ፋይናንስ አሰራር የማሽን ብድር ወይንም የኪራይ አገልግሎት ለማቆም መወሰኑን ዋዜማ ራዲዮ ከባንክ ምንጮች ሰምቻለሁ ሲል ዘግቧል። ባንኩ ከ2007 ዓ.ም ጀምሮ ነበር ለአነስተኛና መካከለኛ ኢንተርፕራይዞች የካፒታል ቀውጭ ኪራይ ወይም የሊዝ ፋይናንስ አገልግሎት መስጠት የጀመረው። የካፒታል ቀውጭ ኪራይ ወይንም ብድር የመጀመሪያው ዓላማም ብዙ ሰው ጥረው የስራ ዕድል መፍጠር የሚችሉ ነገር ግን በመደበኛ ባንክ መያዣ አስይዘው መበደር የማይችሉ ግለሰቦችን ለመድረስ ታስቦ ነው የተባለው። ልማት ባንኩ በዚህ ብድር አሰራሩ እስካሁን 8 ቢሊዮን ብር ወጪ አድርጓል። ሆኖም አሁን ላይ ቦታ ተከራይተው ለሚሰሩ ሰዎች ወይም ማህበራት የሊዝ ማሽን ኪራይና ብድር ለማቆም መወሰኑ ነው የተሰማው። ለዚህ ውሳኔው ባንኩ ያቀረበው ምክንያት በሊዝ ፋይናንስ ማሽን የወሰዱ ደንበኞች የመስሪያ ቦታ ኪራይ መክፈል ሲያቅታቸው ባንኩ በኪራይ ያቀረባቸውን ማሽን እንደ መያዣ ሲጠቀሙ በመታየቱ ነው የተባለው። በዚህም ምክንያት ልማት ባንኩ በገዛቸው ማሽኖች ላይ ለኪሳራ በሚዳረግ መልኩ ከሶስተኛ ወገን ጋር የህግ ክርክር ውስጥ ለመግባት መገደዱንም የሰማ ነው ይላል የዋዜማ ዘገባ። ይህም ባንኩን ለኪሳራ እየዳረገው በመሆኑ በቦታ ኪራይ ስራ ለሚሰሩ የሊዝ ፋይናንስ አገልግሎት ላለመስጠት ከውሳኔ ላይ ደርሷል። ከዚህ ባሻገር በባንኩ በሊዝ ፋይናንስ ከሚቀርቡ ማሽኖች ውስጥ ውስብስብና ለመትከል አስቸጋሪ የሆኑ ማሽኖች በመኖራቸው ለሶስተኛ ወገን ማስተላለፍ ቢፈለግም ከቦታ ቦታ በቀላሉ ማንቀሳቀስ የማይቻል መሆኑ ችግር የፈጠረ መምጣቱንም በምክንያትነት ተነስቷል። ነገር ግን በአዲስ አበባ የባንኩ የካፒታል ቀውጭን ኪራይ ተጠቃሚ ደንበኛ በመሆን የተንቀሳቀሱ ከሚገኙ አምራቾች ውስጥ እስከ 90% የሚሆኑት በኪራይ ቦታ የሚሰሩ በመሆናቸው አዲሱ የባንክ አሰራር ዘርፉን በእጅጉ ሊጎዳው እንደሚችል ይገመታል። የኢትዮጵያ ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዞች የካፒታል ቀውጭን ገዝቶ በዱቤ ግዢ ስርዓት የሚያቀርብላቸው ዘርፎች በግብርና ስራ ላይ የተሰማሩ የግብርና ምርቶች ማቀነባበሪያ፣ የመፈብረኪያ አስጎብኝ ድርጅቶች፣ የማዕድንና ቁፋሮ የኮንስትራክሽን ኢንዱስትሪዎች ሆነው ከ6 በላይ ሰራተኞችን የያዙ ወይም የሚቀጥሩ እንዲሁም አጠቃላይ ካፒታላቸው ከብር 500 ሺህ እስከ 7.5 ሚሊዮን የሆኑ አንቀሳቃሾችን ስለመሆኑም በመመሪያው ላይ አስቀምጧል ይላል የዋዜማ ዘገባም። ኢትዮጵያ አሉባት የሚባሉ ችግሮች ከምስራቅ አፍሪካ ጋር ተቀራራቢነት ያላቸው በመሆኑ በጋራ መስራት ዘላቂ መፍትሄ እንደሚሆን ተገለጸ። 8ቱ የኢጋድ አባል ሀገራት በተገኙበት 2011 ዓ.ም የተቋቋመው የአፍሪካ ቀንድ ሰራተኛ ማህበራት ኮንፌዴሬሽን በቅንጅት መስራት ይጠበቅበታል የሚሉት የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ፕሬዚዳንትና የአፍሪካ ቀንድ ሰራተኛ ማህበር ኮንፌዴሬሽን ዋና ስራ አስኪያጅ አቶ ካሳሁን ፎሎ በምስራቅ አፍሪካ ቀንድ አሉ የሚባሉ ችግሮች ከኢትዮጵያ ጋር ተመሳሳይነት እንዳላቸው ገልጸዋል። የተጋረጡብን የጋራ ችግሮቻችን ለምጣኔ ሀብት መዋዠቅ፣ የተሻለ ኑሮን ከማራመድ የስራ እድሎችንም ከመፍጠር አኳያ ችግር ከመሆናቸውም በላይ ለሀገር እድገት ማነቆ ነው እንደቆዩ የሚያነሱት አቶ ካሳሁን እነዚህ ችግሮች አብረውን እንዳይዘልቁ በማሰብ የአፍሪካ ቀንድ ሰራተኛ ማህበራት ኮንፌዴሬሽን እንደተቋቋመም ገልጸዋል። ሰራተኞች መብታቸው ተጠብቆ ስራቸው እንዲሰሩና ለሰሩበት ስራም ተመጣጣኝ ክፍያ ማግኘት እንዲችሉ የስራ ዋስትናቸውም የተጠበቀ እንዲሆን በጥምረት መስራቱ ትልቅ አቅምን ይፈጥራል ይላሉ።
የምስራቅ አፍሪካ ቀንድ ሰራተኛ ማህበራት ኮንፌዴሬሽን ከኢጋድ ጋር በጋራ ጉዳዮች ላይ በጥምረት ለመስራት በጅቡቲ ባካሄደው የውይይት መድረክ ከኢጋድ ፍቃድ ማግኘቱ የመጀመሪያው ተግባር እንደሆነም ገልጸዋል። ኢጋድ በሚሰራቸው ስራዎች ላይ የምስራቅ አፍሪካ ቀንድ ሰራተኛ ማህበር ኮንፌዴሬሽን መሳተፍ እንዲችል ጥያቄ መቅረቡን አንስተው ቃዱም በዚህ ሳምንት ሊሰጣቸው እንደሚችል ገልጸዋል። እና ሳፋሪኮም በኢትዮጵያ በመጪው ጥር አገልግሎት መስጠት እንደሚጀምሩ አስታወቁ። አምስት ኩባንያዎችና ተቋማትን ያካተተው ዓለም አቀፍ ትብብር ለኢትዮጵያ የተሰኘው ጥምረት የሚያቋቁመው ኩባንያ በኢትዮጵያ ቴሌኮሙኒኬሽን አገልግሎት የማቅረብ ስራውን ከሰባት ወር ገደማ በኋላ በጥር 2014 ዓ.ም ተመረተ ለመጀመር እንዳቀደ አስታውቋል። አዲሱ ኩባንያ አሁን በአገሪቱ በብቸኝነት የቴሌኮም አገልግሎት እየሰጠ ያለውን ኢትዮ ቴሌኮምን የሚገዳደር ነውም ተብሎለታል። በኬንያው ሳፋሪኮም የሚመራው ጥምረት ይህንን ያስታወቀው ትላንት ሰኞ ግንቦት 16 ተባውጦ መግለጫ ነው። ምረቱ የኢትዮጵያ መንግስት የቴሌኮም አገልግሎት ፍቃድ ለመስጠት ያወጣውን ጨረታ ማሸነፉ በይፋ ከተገለጸ በኋላ መግለጫ ሲያወጣ የትላንቱ የመጀመሪያው ነው። በእናቱ ስብሐት ነጋ ላይ ተገድጄ አልመሰክርም ሲሉ ወይዘሮ ኬሪያ ኢብራሂም ተናገሩ። በእናቱ ስብሐት ነጋ ላይ ተገድጄ አልመሰክርም ሲሉ የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ለፍርድ ቤት ቃላቸውን ሰጡ። ለመመስከር ራሳቸውን አስመዝግበው የነበሩት ወይዘሮ ኬሪያ ኢብራሂም በዛሬው ቀጠሮ አልመሰክርም ብለዋል። ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ በነበረው ቀጠሮ በእናቱ ስብሐት ነጋን ጨምሮ 42 ተጠርጣሪዎች ላይ የአቃቤ ሕግ የቅድመ ምርመራ ምስክር ለመስማት የተቀጠረ ሲሆን በቀዳሚነት በምስክር ምስክርነት የቀረቡት ወይዘሮ ኬሪያ ልታሰር እንጂ በእነሱ ላይ አልመሰክርም ማለታቸውን የተገለጸው ወይዘሮ ኬሪያ ዛሬ በዋለው ችሎት እንዲመሰክሩ ቢቀርቡም ለፍርድ ቤቱ መመስከር ካለብኝ የሚመሰክረው የመንግስት በትግራይና በኢትዮጵያ እናቶች ህጻናትና ህዝብ ላይ የሚያደርገውን ጭፍጨፋ ከሆነ ብቻ ነው ብለዋል። ወይዘሮ ኬሪያ አክለውም እኔ መመስከር ካለብኝም የሚመሰክረው መንግስት በህዝብና ሀገር ላይ የፈጸመ ያለውን ክህደትና ወንጀል ከሆነ ብቻ ነው። ፍርድ ቤቱ እንዲያቅልኝ የሚፈልገው ብቻዬን እስካሁን በአንድ ክፍል ታስር ያለው ብመሰክርም ወደ ቃሊቲ እስር ቤት እንወስድሻ ያለን ፍትህ ታገኛለሽ በማለትና በማስፈራራት ቪዲዮ በመቅረጽ መብቴ ተጥሶ ነው ያለሁት ብለዋል። አሁንም ቢሆን ብቻዬን በአንድ ክፍል ብታሰርም በእናቱ ስብሐት ነጋ መዝገብ ላይ ተገድጄ ልመሰክር አልችልም ሲሉም ለፍርድ ቤቱ አቋማቸው መግለጻቸውን አውሎ ሚዲያ የደረሰ መረጃ ያሳያል ሲል ዘግቧል። ከ500 በላይ ወጣቶች በኤርትራና በኢትዮጵያ ወታደሮች ተያዙ ተባለ። ኤርትራና የኢትዮጵያ ወታደሮች በትላንትናው ምሽት በትግራይ ሰሜናዊ ክልል ሽሬ ከተማ በአራት ካምፖች የነበሩ ቁጥራቸው ከ500 በላይ የሚሆኑ ወጣት ሴቶችና ወንዶች በግዳጅ መያዛቸውን ሶስት የእርዳታ ሰራተኞችና አንድ ዶክተር ለሮይተርስ ተናግረዋል። ወታደሮቹ ሰኞ ዕለት 5 ሰዓት ምሽት ገደማ በመቶዎች የሚቆጠሩ ወጣቶች በጭነት መኪና መውሰዳቸውን የተነገረው እንደ ሮይተርስ ዘገባ ከሆነም የሰብአዊ መብት ተሟጋጆችና ሐኪሙ በቦታው የነበሩ የአይን ምስክሮችን ቃል በመጥቀስ ብዙ ወጣቶች እንደተወሰዱ ነው የተናገሩትም። ከእርዳታ ሰጪ ሰራተኞች መካከል አንዱ እንዳሉት ከሆነም በርካታ ወንዶች ተደብድበዋል፣ ስልካቸውና ገንዘባቸው ተወስዷል ነው ያሉትም። የኢትዮጵያ ወታደራዊ ቃል አቀባይ በትግራይ ላይ የመንግስት ግብረ ኃይል ኃላፊና የትግራይ ክልላዊ ኃላፊ አስተያየት ለመጠየቅ በተደረገው ጥረት መልስ አልተሰጠም ነው ያለው ሮይተርስ በዘገባው። የሽረ ሰሜን ምዕራብ ዞን ጊዜያዊ ኃላፊ አቶ ቴዎድሮስ አረጋይ ለሮይተርስ እንደገለጹት የጥቂቶቹ ዝርዝራቸው ቢኖራቸውም በመቶዎች የሚቆጠሩ ወጣቶች መወሰዳቸውን ገልጸዋል። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በበኩላቸው ተፈናቃዮችን ለመሰብሰብ ምንም ምክንያት እንደሌለ የተናገሩ ሲሆን የይገባኛል ጥያቄዎች ከህዳር ወር ጀምሮ ከፌዴራል መንግስቱ ጋር እየተዋጋ ያለው የህዝባዊ ወያነ ሓርነት ትግራይ ፕሮፓጋንዳ ነው ሲሉም ተናግረዋል። በቅርቡ የአውሮፓ ህብረት የሰብአዊ መብት አስተባባሪ ባወጣው መረጃ በትግራይ እየተካሄደ ባለው ጦርነት እስካሁን በሺዎች የሚቆጠሩ ዜጎች ሙተዋል፣ 2 ሚሊዮን ቤት ንብረታቸውን ለቀው እንዲፈናቀሉ ተገደዋል፣ 91% ወይም ወደ 6 ሚሊዮን የሚጠጋው የክልሉ ህዝብ አስቸኳይ እርዳታ ይፈልጋል ብለዋል ሲል ሮይተርስን ዋቢ አድርጎ አውሎ ሚዲያ ዘግቧል። አሁን ባለው ፓርላማ ካሉት የህዝብ ተወካዮች በዘንድሮ ምርጫ የሚወዳደሩት ከጠቅላላው 5% ብቻ ናቸው ተባለ። ይህም ማለት ገዢው ፓርቲ ያቀረባቸው አብዛኞቹ እጩዎች አዳዲስ ናቸው ነው የተባለው። የምክር ቤቱ ጽህፈት ቤት ምክትል ኃላፊ አቶ ታምር ከበደ እንደተናገሩት አሁን ካለው ፓርላማ የሚወዳደሩት 30 ተወካዮች ቢሆኑ ነው። በመሆኑም ተመርጠው ለሚወጡ አዳዲስ ተወካዮች ስልጣን ከወትሮ በተለየ በስፋት እንደሚሰጥ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በአራት የዲሞክራሲ ተቋማት የ2014
ዓመተ ምህረት ረቂቅ በጀት ላይ ባዘጋጀው የዛሬ ውይይት ላይ ተናግረዋል። በቀደሙት ጊዜያት ተመርጠው ከሚመጡ አባላት ቢያንስ ከግማሽ የሚልቁት የቀደመው ፓርላማ አባላት ነበሩ ያሉት አቶ ታምር፣ ዘንድሮ ግን አብዛኞቹ አዳዲስ ነው የሚሆኑት። በመሆኑም ስለ ፓርላማ ቆይታቸው በቂ ስልጠና ሊሰጣቸው ይገባል ማለታቸውን ካፒታል ጋዜጣ ዘግቧል። ኤርትራ 30ኛ ዓመት የነጻነትና ክብረ በዓሏን ሰኞ ግንቦት 16 2013 ዓ.ም በተለያዩ ዝግጅቶች በደማቅ ሁኔታ አክብራለች። ኤርትራ ከኢትዮጵያ ተለይታ ነጻ አገር ከሆነችበት ጊዜ አንስቶ አገሪቱን ለ3 አስርት ዓመታት በበላይነት የመሩት ፕሬዝዳንት ኢሳያስ አፈወርቂ ክብረ በዓሉን አስመልክተው ባደረጉት ንግግር አገሪቱ ለባርነት፣ ለቅኝ ግዛት፣ ኃይል ለተሞላው ግዞትና ማታለል አልተንበረከከችም ሲሉ ተደምጠዋል። ፕሬዝዳንቱ በንግግራቸው ኤርትራ ሉዓላዊነቷን ለማስከበር እንዲሁም ፈተናዎችን ለማለፍ ያላትን አቅም አሞግሰዋል። ያለማቋረጥ ግጭት በማጫር ኤርትራን በግዞት ስር ለማቆየት የሞከሩ ኃይሎች ነበሩ ሲሉ ቢወቅሱም በንግግራቸው ያነሷቸው ኃይሎች የትኞቹ እንደሆኑ በግልጽ አላስቀመጡም። ኢትዮጵያና ኤርትራ ከ20 ዓመታት በላይ የገቡበት የድንበር ጦርነት የበርካቶችን ህይወት የቀጠፈ ነበር። ጠቅላይ ሚኒስትር አብይ አህመድ በሁለቱ ሀገራት መካከል የነበረውን ሰላምም ጦርነትም የሌለበት ሁኔታ ለውጠው ከኤርትራ መንግስት ጋር ሰላም በማውረዳቸው እንደ አውሮፓውያን አቆጣጠር በ2019 የኖቤል የሰላም ሽልማት ማግኘታቸው ይታወሳል። ፕሬዚዳንት ኢሳያስ አፈወርቂ ባደረጉት ንግግር ለ20 ዓመታት ሉዓላዊ ግዛታችን ሲያዝ መታገሳችን አሁን ውጤት አምጥቷል ብለዋል። ባለፈው ጥቅምት ወር በኢትዮጵያ የትግራይ ክልል ውስጥ በፌደራል መንግስቱና በህወሓት ኃይሎች መካከል ጦርነት ሲቀሰቀስ ኤርትራ ሚሳይል እንደተተኮሰባት ፕሬዚዳንቱ ተናግረዋል። ያልተጠበቀውና ኃላፊነት የጎደለው ጥቃት ሲሰነዘር ላለፉት 6 ወራት የውሸት ፕሮፓጋንዳ በስፋት ተነስቷል፣ አሁንም እየተነዛ ነው። ይህም ኤርትራን በሐሰት በመኮነን ትኩረቱን ከወንጀለኞች ለማሸሽ የሚደረግ ጥረት ነው ሲሉም ተናግረዋል። ፕሬዚዳንቱ ይህንን ሐሰተኛ ፕሮፓጋንዳ ያሉትንም በጥብቅ አውግዘዋል። በሰሜን ኢትዮጵያ በተከሰተው ግጭት ውስጥ የኤርትራ ሰራዊት ከኢትዮጵያ መከላከያ ሰራዊት ጋር በጦርነቱ መሳተፉ በስፋት መገለጹ አይዘነጋም። በዚህ ግጭት ውስጥ ተሳታፊ የሆነው የኤርትራ ሰራዊት በትግራይ ክልል ውስጥ የሰብአዊ መብት ጥሰት መፈጸሙን የሚጠቁሙ ሪፖርቶች መውጣታቸውን ተከትሎም አሜሪካ ሰራዊቱ ክልሉን ለቆ በአፋጣኝ እንዲወጣ በተደጋጋሚ ስታሳስብ ቆይታለች። ሆኖም ግን ሰራዊቱ ከትግራይ ባለመውጣቱ በክልሉ የሚካሄደው ጦርነት ባለመቆሙ የሰብአዊ እርዳታ አቅርቦት ባለመሻሻሉና የግጭቱ ተሳታፊ ኃይሎች ወደ ድርድር እንዲመጡ የተደረገው ጥረት ተቀባይነት ባለማግኘቱ አሜሪካ እርምጃ ወስዳለች። በዚህም የአሜሪካ መንግስት በኢትዮጵያና በኤርትራ ባለስልጣናት፣ በወታደራዊና የደህንነት አባሎች፣ በአማራ ክልል ኃይሎች እንዲሁም በህወሓት አባላት ላይ የቪዛ እገዳ ጥላለች። ኢትዮጵያ አሜሪካ በውስጥ ጉዳዩ ጣልቃ እንደገባች በመግለጽ አሜሪካ በዚሁ ከቀጠለች የሁለቱን ሀገራት ግንኙነት መለስ ብላ ለመመርመር እንደምትገደድ አሳውቃለች። ወታደራዊ ግጭቱ ከ6 ወራት በፊት ከተከሰተ ወዲህ በሺዎች የሚቆጠሩ ሲገደሉ፣ በ10 ሺዎች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። ከፍተኛ የሰብአዊ ጥሰት መፈጸሙ እንዲሁም ሰብአዊ እርዳታ በተገቢው መንገድ አለመድረሱም በዓለም አቀፍ ድርጅቶች ሪፖርት ተደርጓል ሲል ቢቢሲ ዘግቧል። ሮይተርስን ጨምሮ እና አልጀዚራ ከሱዳን ባለስልጣናት አገኘነው ባሉት መረጃ መሰረት ኢትዮጵያ ሁለተኛውን የውሃ ሙሌት የሞላች መሆኑን እየዘገቡ ነው ሲል የመረጃ ነፍናፊው አላለሚ ሱዳን ዘግቧል። ሱዳንና ግብጽ ወታደራዊ ልምምድ በሚያደርጉበት ሰዓት ኢትዮጵያ ሁለተኛውን ሙሌት መሙላቷ አገሪቱ በእነሱ ማስፈራሪያ የፈለገችውን ከማሳካት ወደኋላ አትልም ሲል የዘገበው ዘጆርዳን ታይምስ ነው ሲል ሱሌይማን አብደላ መረጃውን አድርሶናል።